እንኳን ከዘመን ዘመን አሸጋግራችሁ። አዲስ አመት የሰላም የፍቅር የጤና የደስታ እንዲሆንላችሁ እንመኛለን። ይሽ እንግዲህ እኔ ከሰራው በኋላ ንሷ አቶ ብሸት ከሄደችው 70 ብር ጨምሯል። ምናልባትም በሶስት ቀን ውስጥ ከ20 ወይም ከ30 በላይ ማስተዋቂያ አንብቤያለሁ። ምን ነው ሞዴል መሆን ፈልጋችሁ ነው አሉን። እኛ አዎ ደወልኩ። የደወሉላቸው ደንበኛ ስልክ ጥሪ አይቀበልም ይላል። የራስሽ ድምጽ ነው። ከማስተዋቂያ ባለሙያዎች ጋር ቆይታ እናደርጋለን። ይህ አርቲስት ቴሌቪዥን ነው። መልካም አዲስ አመት። መልካም አውዳመት።